በአማራና አፋር ክልል የሚገኙ የጤና ተቋማት በህልውና ዘመቻ ወቅት ከወትሮው ጊዜ በተለየ ያላቸውን አቅም በማሰባሰብ ከእሁድ እስከ እሁድ 24 ሰዓት በዘመቻው የተጎዱ ወታደሮችን እንዲሁም ተፈናቃዮችንና የአካባቢው ማህበረሰብ በልዩ ትጋት ሲያገለግሉ ቆይተዋል። በጦርነቱ ጊዜ የቆሰሉ የጸጥታ አካላት፣ የመከላከያ፣ የልዩ ኃይል፣ የሚሊሻ፣ የፋኖ እንዲሁም የአካባቢው ወጣቶች፣ የማህበረሰብ አካላት እንዲሁም ተፈናቃይ ወገኖች ሆስፒታሉ በጣም በከፍተኛ ደረጃ ነው ህክምና ሲሰጥ የነበረው። ጊዜው በጣም ከባድ የሚባል ጊዜ ነበር፣ ግን ደስ የሚለው በትብብር በሁሉም ጤና ጣቢያ እንደዚሁ በጤና ባለሙያዎች እንደዚሁም ደግሞ በሆስፒታሉ ሌላ ሰፖርቲቭ ስታፍ አንድ ላይ ሆነው እንደገና ከማህበረሰቡ ድጋፍ አንድ ላይ በመሆን መቋቋም ችለናል። ወንድሞቻችን እህቶቻችን በደረሰባቸው አደጋ በየሆስፒታሉ ሙያዊ ድጋፍ በማድረግ በአካል በመገኘት የደረሰባቸውን ቁስል አገግመው ወደ ጦርነቱ እንዲመለሱ ስናገለግል የቆየን ነው። በሰላሙ ጊዜ እንኳን በቂ የሰው ኃይልና ቁሳቁስ የሌላቸው የጤና ተቋማቱ በህልውናው ዘመቻው ከባድ ጊዜን አሳልፈዋል። የጤና ባለሙያዎቹ እንደ ወታደር ግንባር ድረስ በመውረድ ወታደሩን ከማገልገል ባለፈ ተሸክሞ ወደ ጤና ተቋም በመውሰድ ጭምር ትልቅ መስዋዕትነት ከፍለዋል። እኛ አካባቢ ላይ ጤና ተቋማት እንኳን በእንደዚህ አይነት ጦርነት አይደለምና ማንኛውም ድንገተኛ የሚከሰትበት ሰዓት ያለን ዝግጅትና ኤክስፒሪየንሳችን ያን ያህል ብዙም የሚባል አይደለምና ይሄ ጊዜ በጣም ትልቅ የሚያስተምርና ብዙ ነገር የተማርንበት ጊዜ ነበር ማለት ይቻላል። ግንባር ድረስ ተኩስና ብዙ ከባድ መሳሪያም እየወደቀ ባለበት ሰዓት ባለሙያዎቹንም ወደ ጠጋ አድርጎ እንዲያከቡ በማድረግ ነርሶችን፣ ሐኪሞችን፣ ፋርማሲ ባለሙያዎችን በጠቅላላ እንደዚህ አድርገን አገልግሎት ሲሰጡ እንደነበር ማከም ብቻ ሳይሆን ኢቭን በጉልበት ራሱ ተሸክሞ በማምጣት ከዛ በኋላ ወደ ሕክምና ተቋማት በማድረስና ሕክምና እንዲያገኙ በማድረግ ሆስፒታሉ በጣም ትልቅ አስተዋጽኦ ነው ሲያደርግ የነበረው። እኛ የተለየ ድጋፍ ተደርጎልን ሳይሆን ባለን አቅም ደከመኝ ሰለቸኝ ሳይል ያለው ባለሙያ ቅዳሜን እሁድን ጨምሮ ድጋፍ ሰጩ ሰራተኛም ከባለሙያውም በላይ ድጋፍ ሰጩ ሰራተኛ በሚችሉት አቅም በፈቀደ ሁሉን ስራችን አቁመን በዚህ እየተረባረብን እየሰራን ነው የምንገኘው። እነዚህ የጤና ተቋማት ለወታደሩና ለአካባቢው ማህበረሰብ ከሰጡት አገልግሎት ባሻገር ሰብአዊነት በተሞላበት መልኩ ቆስለው የተማረኩትንም ጭምር የተሟላ የጤና አገልግሎት በመስጠት ሰብአዊና ሙያዊ ግዴታቸውንም ተወጥተዋል። እኛ ሰው ነን። ማንኛውም ጉዳት የደረሰበት ሰው አይደለም የኛ ወገን። በምርኮኛ የመጡ ቆስለው የመጡ የጠላት በምርኮኛ የመጡት ሁሉ አክመን አድነን ነው የሰደድናቸው። ሙርከኛ የተያዙ ቁስለኞች እንደ ሙርከኛ ወይም ደግሞ እንደ እስረኛ ሳይሆን እንደ ማንኛውም ታካሚ የሚያስፈልጋቸው ደህንነታቸው ተጠብቆ እንደዚሁም ጥላ እላያቸው ላይ ጥላ እንደዚሁም ደግሞ ምግብም አገልግሎት እንደ ማንኛውም ታካሚዎቻችን ወይም ቁስለኞች እያገኙ ሲታከሙ የነበረበት ነው እና ይሄ በጣም ትልቅ የጤናን ሰብአዊነትን የሚያሳይና በጣም በተግባር የታየበት ጦርነት ነበር። በእንዲህ መልኩ ባልተመቻቸው ሁኔታ ይህን የመሰለ ውጤታማ ስራ የሰሩት የጤና ባለሙያዎቹ ለበርካታ ወታደሮች መዳንና ዳግም ወደ ቀድሞ ስራቸው እንዲመለሱ በማድረግ ታሪክ የማይረሳው ትልቅ ስራን ሰርተዋል።